እኛ ጭቃ ስናቦካ ስንጋግር ስንልጥፍ እሷ በሰባት ዓመቷ ስራ ይዛ ዶላሯን ማፈስ ጀምራለች። ይቺ የምትመለከቷት ህፃን የማታውቋት እንግዳ አይደለችም፣ የእናንተው ሂላል ናት። ከማዬ ጋር ወደ ቀረጻ ቦታ ሄድን። ልቀረጽ ስገባ እማዬ ስንት ብር ነው የምከፍለው አልኳት። አይ ልጅነት፣ እውነትም ጅልነት። ጅብዴትና አዚዜ ተንከባክበው አሳደጉኝ። ይህ የተወዳጇ ተዋናይት የሂላል ድምፅ ነው። ይቼ ልጅ ሀብታም ትምህርት ምን ያደርጋል ብላለች። አንዴ ከተኛው ማንም ደፍሮ አይቀሰቅሰኝም፣ ከእንቅልፍ የሚቀሰቅሰኝ ጠላቴ ነው፣ ከተነሳውም አለቀውም አበቃለት። ፍርሃትን በጣም ወደዋለው ትለናለች። አንዴማ ሊሆንን ቀረጻ ላይ በኃይል መታችሁ ማን ነው ጠለዘችው። ሞቻለው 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 አትንጭ ራሷን በጣም ትጠብቃለች። አለሜካ ፈጽሞ ከቤት አትወጣም ይሏታል ጓደኞቿም። ሶስት ሰዓት ላይ ቀጠሮ አለን እንበል፣ እርሷ ሌሊት ተነስታ እየተኳኳለች ነው። ስዕል በጣም ትወዳለች። ቱርክም ሆነ ኢትዮጵያ፣ ፍራንስ ሆነ ጣሊያን፣ አሜሪካ፣ እንግሊዝ፣ እንደው በድንገት ሂላልን ብታገኟት በእጅ የተሳለ ስዕል ስጧት። መቼም አትረሳችሁም። ቃና ምርጥ ምን አለበሉ። መስማት ለተሳናቸው ወገኖች ድጋፍ ታደርጋለች። ፒያኖ ትጫወታለች፣ ሴሎ ዳንስንም ትደንሳለች። ከቁጥሮች ሁሉ ስምንት ቁጥርን ትወዳታለች። ድምጿ ወተት ነው፣ ከማር ይጣፍጣል። ይህ የሂላል እውነተኛ ህይወት ነው። የያማች አክስቱ ልጅ፣ የታዋቂ የጥበብ ቤተሰብ ልጅ፣ በጥበበኞች የተከበበች የሌውልና የአሊ ከማል ፍቅር፣ የቆሰለ ፍቅር አዛዥ ዳይሬክተር ሂላልን እንድትተውን አዘዘ። አክሽን ሲል ጮኸም። የተደገሰላትን ፈጽሞ የማታውቀው የዋሃ ሂላል አዚዜን ቀረጻ ላይ እማዬ አንዴ ስሚኝ አንዴ ልቀቅኝ እያለች ትተውን ጀመረም። በመጨረሻም ግን ይሄ ሆነ። መልካም ልደት፣ መልካም ልደት አሏት። ተዋናይት፣ ድምፃዊትና ሞዴል፣ በቆሰለ ፍቅር ተወዳጅ ተከታታይ ቴሌቪዥን ድራማ፣ የጅብዴትና የአዚዜ ውድ ልጅ፣ ሀገር ወዳዷ ወጣቷ ቆንጆ ሂላል ወይንም ሚራይ ናዝ ዳነር። የጥያቄዎቻችሁ ጎርፍ ሳይወስደኝ አሁን ተሯ የሂላል ሆነና በቃና ምርጦች መገኛ ቃና ምርጥ የዩቲዩብ ቻናል ላይ እውነተኛ ሙሉ የህይወት ታሪኳን፣ የሰራቻቸውን ስራዎች፣ አነጋጋሪው የፍቅር ህይወቷን፣ የሀብት መጠኗን ጨምሮ ሂላልን ከእግር ጥፍሯ እስከ ራስ ጸጉሯ እየገለጥን አሁን እንዳስሳታለን። ታዲያ እንደተለመደው ይህንን ቪዲዮ ሁላችሁም አንተም አንቺም እርሶም ሳትገባበዙ የተከበራችሁ ክቡራን ውድ ቤተሰቦቼ 1001 ላይክ ሁላችንም ላይክ በማድረግ እናስገባው። ሀሳብ አስተያየቶቻችሁን ኮመንት ላይ እያሰፈራችሁ ለቻናሌም አዲስ ከሆኑ እንኳን በደህና መጡ፣ ሰብስክራይብ በማድረግ በቶሎ ቤተሰቡን ይቀላቀሉ። አይኑን ሳይቀላውጥ እስከ ፍጻሜው አብራችሁ ይቆዩ። ይህ የቆሰለ ፍቅር ድራማ ሞተር የሂላል እውነተኛ ሙሉ የህይወት ታሪክ ነው። የአውሮፓውያኑ የዘመን ቀመር ጥር 15 ቀን 1999 የቱርኳ ግዙፍ ከተማ ኢስታንቡል ውስጥ አንዲት ትንሽዬ ቆንጆ ሂላል ወይም ሚራይ ተወለደች። የዘር ሐረጓ ከግሪክ ይመዘዛል። አያቷ በቱርክ ግሪክ ጦርነት ከግሪክ በስደት ወደ ቱርክ ገብተው መኖር ጀመሩ። እናትና አባቷ ተጋብተው ደግሞ የዛሬዋን ሂላል ወለዱ። እድሜዋ ልክ 7 ዓመት ሲሞላም እንደ ጓደኞቿ ትምህርት ቤት ብትመዘገብም አጎቷ፣ የአክስቷ ልጆች፣ ምን አለፋችሁ ብቻ በአጠቃላይ ቤተሰቦቿ የጥበብ ቤተሰብ ስለሆኑም ሂላልን ይዘው ወደ ቀረጻ ቦታ ይዘዋት ይሄዱ ጀመረም። ልጅቷ የሚዋዝ አይደለችም፣ በጣም ፈጣን ነበረች። ታዲያ ከ13 ዓመት በፊት ተከታታይ ድራማዎች ላይ መተወን ጀመረች። ትወናን የጀመርኩት በ7 ዓመቴ ነበረ። ሁሉም ይወዱኝ ነበረ። እንደውም አንዴ የማረሳው እህበሉኝ እንጂ ምን ሆንኩ መሰላችሁ? እናቴ ተፈራርማ ክፍያን ተቀብላ እኔ ልተውን የቀረጻ ቦታ ላይ ቆመን ስንት ብር ነው የሚያስከፍሉን ስል ጠየቅኳት። እናቴም ስቃ አንቺ በጣም ውድና ጎበዝ ልጅ ስለሆንች እንደውም ከፍለውሽ ነው እዚህ የመጣሽው አለችኝ። በቃ የሆነ ለየት ያለ ስሜት ተሰማኝ። በዛ ትንሽዬ እድሜ ውስጥ የሆነ ስሜት ፈንቅሎ ሲወጣ ተሰማኝ። እኔም በሚገርም ብቃት አስደመማቸው ጀመር። የትምህርቴን ነገር ተዉት። በ9 ዓመቴ ከሀሊት ወይም ከጄቭዴት ጋር 121 ክፍሎች ያሉትን ፓፓቲያም የተሰኘ ተከታታይ ቴሌቪዥን ድራማ ሰራው። ሙስጠፋ ከማል አታቱርክ የተሰኘ ታሪካዊ ድራማንም ደገምኩ። ጄቭዴት ወይም ሀሊት ሁለተኛ አባቴ ነው ትላለች። ፈርሃት ወይንም ኢብራሂም ቼሊኮልን ደግሞ በጣም ተወደዋለች።
ከያማቾ ወይንም ካራስ ጋርም ያክስቷ ልጅ ስለሆነ ባላቾ ጥቂት ትርፍ ግዚያት ሁሉ እቤታቸው የመጣ ይሄደች ተጫውተው እንዳደጉና ጥቂትም ከፍካሉ በኋላ ግን ስራ ስለሚበዛባቸው የመገናኘት አጋጣሚ የለም ስትል ይላል 13 አመታትን ወደ ኋላ በትዝታ ተጉዛት እናገራለች። çok değer verdiğim ve çok sevdiğim biri. Birlikte 3. projemiz oldu. 17 አመቴ ሙሉ በሙሉ የትወና ስራ ምዕራፊን የቀየረው ድራማ መጣ። ወታኒም ሲንሲን የቁሰለ ፍቅር ተወዳጅ ተከታታይ ቴሌቪዥን ድራማ ላይ እንደ ሂላል ሆና በድንቅ የትወና ብቃቷ ያዚዜና ጄብዴት ልጅ በመሆን ሰራችው። ውቅናዋ ሰፋ፣ አይኖች ሁሉ እርሷ ላይ አረፉ። ሲያፋን ዩዝንን ተቆራ ዱሻናል ቢዩናን አስከሬሚን ካቲሊ በኔ ዓለም ማደነቃት የቁሰለ ፍቅር ታሪኬ ነው። እስከዛሬ ከሰራዎቹ ስራዎች በሙሉ የሚበልጥብኝ ድራማ እርሱ ነው ትላለች። ምስጋና ለደራሲው ይሁንና አዚዜ ጋርም የሙዚቃ ክሊፕ እርሷ ያቀነቀነች ሞዴሎኝ ሰርቻለሁ። አዚዜና ጀብዴት ቤርጉዛርና ሃሊት ሁለተኛ እናትና አባቴ ናቸው። በጣም ወዳቸዋለሁ። ከእናንተ ጋር ስሰራ በማደጌ ኩራት ይሰማኛል። ሚራይን አዝዳነር ትቀጥላለች። በ2018ም የቆሰለ ፍቅር ከተጠናቀቀ በኋላ ጉዞ ፍጥነቱን ጨምሮ ሰጂ የተሰኘ የኔትፍሊክስ ዌብ ሲሪስን ከሊዮን ጋር እንደ ሄለን ሆና ሰራች። ተወደደላቸውም። በ2022ም ኩስ ኡክሱ የተሰኘ የኔትፍሊክስ ሲሪስን ከምትወደውና ከምታከብረው ፍርሃትና አስሊ ጋራም በሚገርም ብቃት ሰራች። ከዛሬም ከ2008 ጀምሮ 9 ተከታታይ ቴሌቪዥን ድራማዎችን፣ 6 ፊልሞችን፣ 4 ዌብ ሲሪሶችንና 2 ቲያትሮችን ሮሚዮና ጁሊየትን ጨምሮ እንደ ጁሊየት ሆና ሰርታለች። በሰራቻቸውም ስራዎቿ በቆሰለ ፍቅር ድራማ በ11 አይነት የሽልማት ዘርፎች ታጭታም 11ዱንም ሽልማቶች በምርጥ ሴት ተዋናይትነት ዘርፍን ጨምሮ ሙሉ በሙሉ አንድም ሳታስቀር ጠራርጋ ወስዳለች። በንጹሃ ሂላል መስማት ለተሰናቸው ወገኖች የግንዛቤ ስራዎችን ትሰራለች። 1 ሜትር ከ60 ሴንቲሜትርም ስትረዝም 59 ኪሎ ግራምም ትመዝናለች። ስዕል በጣም ተወዳለች። በእጅ የተሳለ ስዕል የሰጣት ሰውማ በቃ በእርሷ ልዩ ቦታን ያገኛል። በትርፍ ጊዜዋ ሁሉ ወደ ፈረንሳይ ተጉዛም የስዕል ጋሌሪዎችን ትጎበኛለች። ፒያኖን ትጫወታለች። ዳንሰኛም ናት። ብዙ ጊዜ ከትምህርት ቤት በመቅረቷም በርቀት ትምህርቷን ተምራ በሚማር ሲናን ፋይን አርት ስኩልም የሙዚቃ ትምህርቷን አጥንታለች። ታዲያ የሙዚቃ ስራዎቿን ለአድናቂዎቿ ባታበረክትም አንዳንዴ ሹክ ሲላት በሚያምረው ድምፅ ውሃ ታቀነቅናለች። የፍቅር ህይወቷን ስንመለከት ከ2016 ጀምሮ ከአሊ ከማል ወይንም ከኩቢ ላይ አካ ጋራ እርሱ በ21 ዓመቱ እርሷ በ17 ዓመቷ ፍቅር ጀምሮ የነበረ ቢሆንም ብዙም ሳይቆዩ አሊ ከማል ወይንም ኩቢ ላይ አካ ማግጦባት ከአንድ ዓመት ተኩል የፍቅር ቆይታ በኋላ ለትዳር ሲዘጋጁ የነበሩ ጥንዶች ተፋቱ። በ2019ም ከ18 ዓመት በታች የቱርክ ብሔራዊ ቡድን ተጫዋች የሆነውን አጃን ኤንጊን ጋራ ፍቅር ጀምሮ የነበረ ቢሆንም ከወራት በላይ ግን ሊቀጥሉ አልቻሉም። በ2020ም ከሊዮን ጋራ ይበልጥ ተቀራረቡም። በይፋ ባይናገሩትም ነገሩን ቢሸሽጉትም እርሷን በአደባባይ ወጥታ ብትክድም ለአራት ዓመታት ያክል በፍቅር ግንኙነት ውስጥ እንዳሉ ተረጋግጧል። ከእንቅልፎ የቀሰቀሳት ጠላቷ መሆን የፈለገ ነው። ከቁጣም አልፎ ግልምጫና ጩኸትም ይደርስበታል። ቀበጧ በቀን ከ13 ሰዓት እስከ 15 ሰዓታት ያክል ዝም ከተባልኩኝ ስራ ከሌለኝ የምተኛለሁ ትላለች። በኢንስታግራም ገጿ ላይም በቅርብ ጊዜ ብትከፍተውም ከ1.7 ሚሊዮን በላይ ተከታዮችን ስታፈራ 148 ፎቶና ቪዲዮዎችን ማጋርታለች። አጠቃላይ የሀብት መጠኗም ከ6 ሚሊዮን ዶላር በላይ ሲሆን የቆሰለ ፍቅር እየተቀረጸ ያለ ልደቷ መሆኑን ሲያውቁ ሁሉም በዚህ መልኩ እንኳን ተወለድሽ ብለው በቱርክኛው ሱፕሪዝ አደረጓል። በመጨረሻም ሂላል ወይንም ሚራይናስ ዳነር ከቁጥሮች ሁሉ 8 ቁጥርን ተወዳለች። አንድ ታላቅ እህትም አላት። የፋሽን ዲዛይነርም ናት። ለተለያዩ ዕውቅ ትልልቅ ድርጅቶችን ማስታወቂያ ትሰራለች። የክርስትና እምነት ተከታይም እንደሆነች በርካታ መረጃዎች አረጋገጡ። የተከበራችሁ ክቡራን ውድ ቤተሰቦቼ ተወዳጇን ተዋናይት ሂላል ወይንም ሚራይናስ ዳነርን እንዲህ አድርጌ ያስቃኘኋችሁ። አሁን በሉ ፍጠኑ፣ ክፈሉ፣ ክፈሉ። ይህንን ቪዲዮ 1001 ላይክ እናስገባው። እስኪ ሂላልን የምትወዷት በላይክ አሳዩ። ሐሳብ አስተያየቶቻችሁን ኮመንት ላይ አስቀምጡልኝ፣ ሼርም አድርጉት። ለቻናሌም አዲስ ከሆኑ ሰብስክራይብ በማድረግ ከጥቂት ሰዓታት ቆይታዎች በኋላ የሚለቀቁ አዳዲስ ተመሳሳይ ቪዲዮዎች አያመልጧችሁ። ስለ አብሮነታችሁ በእውነት ይኸው ከልብ አመሰግናለሁ። አበቃው።
Let's take it slow. Who cares where we gotta be? You know you'll have a good time wherever you're.